ተመልካቾቻችን ይሄ ደግሞ የልጆች መዝናኛ ነው። ይህ እንግዲህ ልጆች እዚህ ቦታ ላይ ነው እንግዲህ ሲዝናኑ የሚውሉት። በጣም ልጆቻቸውን ይዛችሁ ስትመጡ የሚገራርም የልጆች ማጫወቻ ጥሩ ነበር ማለት ነው። ወላጆች ከልጆቻቸው ጋር እየተዝናኑ ይገኛል። እንግዲህ እንደምታዩት ነው እንግዲህ ወላጆች ከልጆቻቸው ጋር እየተዝናኑ ነው። ልጆች የሚዝናኑበት የሚገራርም ቦታዎች አሉ። እንግዲህ ልጆቻችሁን ይዛችሁ መታችሁ በእንጦጦ ፓርክ ውስጥ ማዝናናት አለባችሁ። ዊከንድ ላይ እንግዲህ ልጆች ይዞ በመምጣት በእንጦጦ አስደሳች ጊዜን ያሳልፋሉ። እንጦጦ እውነት ለመናገር በጣም የሚገርም እና የልጆች መዋያ ነው። እንግዲህ ለምታዩት ደቡባዊ እንጦጦ ክፍል ላይ የሚገኘው ማለት ነው። እንግዲህ እንደምታዩት ነው ልጆች ያሽከረክራሉ። በጣም እያሽከረከረች ነው። በጣም ለመንዳት ገባች። ልጆች በሰልፍ ነው እንግዲህ እንደምታዩት